يا آلاء ماستاو شاف بالا تاريك آلاء فرانك ترقوامي أدونيس تراجي يوهان مزير الناجة ساي مسل الناجة سوجة يوهان ملولة بيسة كإيزانا ترقاو كفر سدس راس رمز أسراز بأني أربارات ودي جدي أزبيتوس تعالى ما قوارد أمي النسوطن أبو جنات جغة جغوش لانشي بي يجي جيوك ألبك ألمنجرو أسفل لاجين دال هون يتا يمي سلامتا عندي نجر بيتشال انجرشنا كاريون ولو فانش راسش مجمت تجالش كبين نازل سايكر يالون النجرو تشلو اسكما كفاف الدرسنا يجي راسنا تشنين مجم مافسل جمرنا إني راسنا تشنين فاندانو تشي راسنا تشون أتو دو سيلم يراسون مالتنا أتك على يسلو تاية شايدت كتي يما مالدت يتك عربنا بزي مكنياس أتو كريلر لما ما كوترو كتوا تش أماري سكوارن تطولاتا يهنن يان وقود فاندانو تش كناتا تشون مدبك عالشارون ምክንያቱም የወይዘሮ ፋንዳን ልደት ጊዜ አቶ ክሬለር እንዲህ አይነት ሁኔታ ላደረገላቸውም ነበር። ግን እንዲህ በሆነ ባልሆነው ከመናቆርና ከመጠማመድ የሚገኘው ጥቅም ምንድን ነው? አንድ በእርግጠኝነት ልነግርሽ የምችለው ነገር አለ ኪቲ። ፋንዳኖች ከመቼውም በላይ ትክክት ብለውናል። እንዲህ በቀላሉ እውን ሊሆንላት የማይችል ጉዳይ ነው እንጂ ማማ ምኞቷን በግልጽ ተናግሯለች። ከፋንዳኖች ጋር ከዚህ በኋላ 15 ቀን እንኳን መቆየት እንደማትፈልግ። አሁን አሁን መላልሽ ራሴን እየጠየቅኩ ያለሁት አንድ ነገር አለች። ከማንም ይሁን ከማን ጋር አንድን ቤት በጋራ መጠቀም የኋላ የኋላ እንዲህ ያለ ችግር ማስከተሉ የማይቀር ነው ማለት ነው ወይንስ እኛ ባጋጣሚ እዲ ለቪሶች ሆነን ነው ነውስ ለኛ አዲስ ሆኖብን እንጂ አብዛኛው ሰው እንዲህ ራስ ወዳድና ተተናኳሽ ተናዳፊ ነው ማለት ነው። ለማንኛውም በመጠኑም ቢሆን ስለ ሰው ልጆች ጥናት ማድረግና ስለ ተለያዩ ሰባዊ ባህሪያት ለማወቅ መጣር በጣም አስፈላጊ ነው ብያምናለሁ። እኔ በበኩሌ የሚበቃኝን ያህል ጥናት ያደረኩና የሚበቃኝን ያህል ግንዛቤ ያገኘው ይመስለኛል። ወጣም ወረደ እኛ እርስ በርስ ተናቆርንም አልተናቆርንም ነፃነትና ንጹህ አየር ናፈቀንም አልናፈቀንም ይህን ሁሉ ሊለውጥ የሚችለው የውጭው ጦርነት ያውስካውን በነበረበት ሁኔታ እንደተፋዘዘ ነው ያለው። ስለዚህ ብናውቀበት ለሁላችንም የሚበጀን ወረራው ተጀምሮና ጦርነቱ አልፎ ወደ የነበርንበት እንመለስ በሚቻለን ሁሉ የዚህ ቦታ ቆይታችንን የተሻለ ለማድረግ መጣር ነው። ይህ እንግዲህ ምኞቴና ስብከቴ መሆኑ ነው ሽክትዬ። እንጂ ሆድሽን ንገሪኝ ካልሽኝ እዚህ ቦታ ከዚህ በኋላ ለረዥም ጊዜ ከቆየሁ እድገቴ ሁሉ ድርቅና ጠቃው አዝመራ ጫጭቶ እንደሚቀር ነው የማምነው። የእድሜ ልክ ምኞቴን ደግሞ አንቺም ታውቂዋለሽ ሽክትዬ። አንገቷን ቀና አድርጋ ዓለምን በሙሉ አይኗ ማየት የምትችል የምትሄድበትን የምታውቀና አረማመዷ መርግጠኝነት የሚታይበት ለነጎድጓድም ሆነ ለመብረቅ የማትደነግጥ ብቻ ምን ልበልሽ ይህ ቀራት የማትባል ምሉ ሴት መሆን ነው የምፈልገው ያንቺዋ ነው። ቀዳሚ ጥር 22 1944 ውድ ኪቲ ለምን ይሆን በእናትሽ ሰዎች ትክክለኛ ስሜታቸውን ለመደበቅ ያጥማቸውን ሁሉ የሚጥሩት? እኔ ራሴስ ለምን ይሆን ከሰዎች ጋር በሆንኩ ጊዜ ሁሉ መሆን ያለብኝን ትቼ የተለየ ባህሪ የሚይዘው? ለምን ይሆን ሰዎች ስንባል
አንዳችን በሌላኛችን ላይ ያለን እምነት እንዲሳሳው ያለ አንዳች ምክንያት ይህ ሊሆን እንደማይችል አውቃለሁ። ያም ሆኖ አንዳንዴ ምን እንደማስብ ታውቂያለሽ ጊዜ? መቼም ቢሆን በሰዎች ላይ የራሴ በምትያቸው የቅርብ ሰዎች እንኳን እምነት ሊኖርሽ እንደማይችል ስታውቂ በጣም የሚያስፈራና የሚጨንቅ ነገር አለው። ከበቀደሙ ህልሜ በኋላ ብዙ ሳላድግ ቀረው ብለሽ ነው ትይዬ? ለኔ እስካልመሰለኝ ድረስ የማንንም ስሜት በይሉኝታ ማስተናገድም ሆነ ለይምሰል ያህል መጋራት እየተውኩ ነው። ለምሳሌ ለፋንዳኖች የነበረኝ አመለካከት እንኳን ተቀይሯል ብለሽ ምን ትያለሽ? በእኛና በእነሱ መሃል እስካሁን የነበረውን ንትርክና መናቆር ሁሉ ድንገት ከየት እንደመጣልኝ በማላውቀው የተለየ እይታ መመልከት ጀምሬያለሁ። ብቻ ምን ልበልሽ፣ በአጠቃላይ እንደ በፊቱ በጭፍን መፍረድ እየተውኩ ነው። እንዴት ይህን ያህል ልለወጥ እንደቻል ለእኔ ለራሴም ይገርመኛል ጊዜ። ብቻ ድንገት ምን ብልጭ ያለልኝ መሰለሽ? እማማም ስሜቷን ማቀብና ባህሪዋን እንደየ ሁኔታው ማድረቅ የምትችል ቢሆን ኖሮ ከፋንዳኖች ጋር የሚኖረን ግንኙነት ከዚህ በጣም በጣም የተለየ ሊሆን ይችል ነበር። እርግጥ ነው ወይዘሮ ፋንዳን ጥሩ ሰው ናት ልልሽ የምችልበት አንድም ምክንያት አይኖረኝም። ይሁን እንጂ የማማን ባህሪ ትንሽ አስቸጋሪ መሆኑን ነው አሁንም ቢሆን እንደ ችግሩ ዋነኛ ምክንያት የማየው። ስልሽ እሷ ረገብ ማለት ብትችል ቢያንስ ከጸቦቹ ግማሹን ማስወገድ ይቻል ነበር የሚል እምነት አለኝ። በነገራችን ላይ ወይዘሮ ፋንዳን አንድ ጥሩ ጎን አላት። ያ ምን መሰለሽ? ልታወሪያት ትችያለሽ። ራስ ወዳድነቷ፣ ተተናኳሽነቷ፣ የአመለካከት ልህነቷ ወዘተ ሁሉ እንዳለ ሆኖ ግን በብዙ ጉዳይ ላይ በቀላሉ ልታግባቢያት፣ ልታሳምኛት ትችያለሽ። ማለትም እስካላበሳጨሻትና ሆነ ብለሽ እስካልተቃረንሻት ድረስ። ታዲያ ይህ ዘዴ ሁልጊዜ ይሳካልሻል ማለት አይደለም። ግን ትግስቱ ካለሽ ደግመሽ ደጋግመሽ መሞከርና ውጤቱን ማየት ትችያለሽ። ከፋንዳኖች ጋር በየጊዜው ስለምንገባባቸው ግጭቶች እስከዛሬ ሳወራሽ የነበረው ሁሉ በእኛ በኩል ሙሉ ግልጽነትና ቅንነት ኖሮ ቢሆን በእነርሱ ላይ አንዳችን ከንፍለጋ ሆነ ብለን የማናነፈንፍ አይነት ሆነን ቢሆን እመኝ እንግዲህ ግንኙነታችን ከዚህ የተለየ ሊሆን ይችል ነበር። በዚህ ቅጽበት ስለ እኔ ምን እያሰብሽ እንዳለሽ እና ምን ልትይኝም እንደምትችይ ያውቃለሁ ኪድዬ። ከፈለግሽ ቃል በቃል ልንገርሽ። አረ ለመሆኑ አና እነኚህ ሁሉ ቃላት እውን ከአንቺ አፍ ነው እየወጡ ያሉት? በእነኚህ በምትያቸው ሰዎች ሲሽጎደጎዱብሽ የከረሙትን እነኛን ሁሉ መራር ቃላት ስትሰሚ ከኖርሽው ካንቺ? በዚህ ዕድሜሽ ለዚህ ሁሉ የበደል በደል ከተዳረግሽው ካንቺ? አዎ ጊዜ፣ ከኔ ነው እየወጡ ያሉት። አዎ ሁሉንም ነገር ሀ ብዬ ከስሩ መጀመርና እንደገና መመርመር እፈልጋለሁ። ወጣቶች ሲባሉ ምንጊዜም መጥፎ ምሳሌ ነው የሚከተሉት እንደሚባለው ላለመሆን ማለት ነው። ነገሩን ሁሉ እኔ ራሴ በጥንቃቄ እያጠረጠርኩ የትኛው ትክክል የትኛው ደግሞ የተጋነነ እንደሆነ መለየት እፈልጋለሁ። ከዚያ በኋላ የፋንዳኖች አጠቃላይ ሁኔታ እኔ ራሴን የሚያስቀይመኝ ሆኖ ካገኘሁት ያው የማማንና የአባባን አቋም ይዛለሁ። አለበለዚያ ግን በመጀመሪያ በሚቻለኝ ሁሉ አመለካከታቸውን እንዲቀይሩ ለማግባባት ጥረት አድርጋለሁ። ያልሳካ ቢለኝ እንኳን የራሴ የሆነውን አቋምና ሚዛን እንዲያስኩ ቆያለሁ እንጂ ከእንግዲህ ማንንም ወግኜ ማንም ላይ በጭፍን አልፈርድም። በማገኘው አጋጣሚ ሁሉ ከወይዘሮ ፋንዳን ጋር ከዚህ በፊት የማንግባባቸውን ነጥቦች እንደገና በግልጽ ለመወያየትና ማንንም ስለማይወግነው አዲሱ አቋሜን ልነግራት እፈልጋለሁ። እዚህ ላይ ኪቲ፣ በገዛ ቤተሰቦቼ ላይ ማመጼ እንዳልሆነ እንድትረጅልኝ እፈልጋለሁ። በማንኛውም ጉዳይ ላይ የራሳቸውን አቋም መያዝ መብታቸው ነው። በበኩሌ ግን ከዛሬዋ ቀን ጀምሮ
ከቅንነት የራቀ በመሰለኝ ምንም አይነት ቤተሰባዊ ሀሜት ውስጥ አጃቢ ላልሆን ቁርጥ ውሳኔ አድርጌያለሁ። ያንቺ ዋና ሰኞ ጥር 4 1944 ውድ ጊዜ አንድ የሆንኩት ነገር አለ ሲትዬ። ምንድን ነው ብትይኝ መልስ የለኝም እንጂ የሆነ ነገር እንዳለ ለእኔ በደንብ ይታወቀኛል። ለማንኛውም በቃላት ልገልጽልሽ የምችልበት ጊዜ እስኪመጣ ድረስ በደፈናው የሆነ ነገር መኖሩን ካወቅሽ ይበቃሻል። እኔም የማውቀው ይህንኑ ያህል ስለሆነ ይልቅ አንድ ሁሌ የሚገርመኝን ነገር ልንገርሽ። በቤታችንም ሆነ በትምህርት ቤታችን ውስጥ በብዛት ያጋጥመኝ የነበረ ነገር ነው። አንድ ሰው ስለ ፍትወት ነክ ነገሮች በግልጽ ሊያወራ ከሞከረ እንደ አጉል ባህሪ ወይ እንደ ብልግና ነው የሚወሰድበት። ከፍትወት ጋር ምንም አይነት ግንኙነት ያላቸው ቃላት በሹክሹክታ ነው የሚወሩት። ብዙ ጊዜ እንዳየሁትም አንድ ሰው ስለ እነዚህ ነገሮች ባለማወቁ ብቻ ምናልባትም የሚያውቁ የሚመስሉት መሳቂያና መሳለቂያ ይሆናል። ታዲያ ይሄ ነገር ሁሌ ገርመኝና በጣምም ያሳስበኝ ነበር። እኔ እስከማውቀው ድረስ ፍትወት የፍጡራን የተፈጥሮ ጸጋ ነው። ሰዎች እንጂ ሌሎች ፍጡራን ሊሸፋፍኑት ሲሞክሩ አይቻላውቅም። እናም ለምንድን ነው ሰዎች ስለ እነዚህ ጉዳዮች ሲያወሩ እንዲህ ምስጢራዊ የሚሆኑት የሚለው ጥያቄ ለብዙ ጊዜ በውስጤ ሲብላላ ይኖረ ነው። በተለይ የሚገርመኝ ደግሞ ሁሉም ሰው ማውራቱን ይፍራው እንጂ መስማቱን ይወደዋል። ከምር የሚገርም አይደለም ኪቲ? ለማንኛውም ብቻዬን ላመጣ የምችለው ለውጥ ሊኖር እንደማይችል አውቅ ስለነበር ይህን ጉዳይ በተመለከተ እንዲች ብዬ አፌን ላለመክፈት የምወስደው ጥንቃቄ ቀላል አልነበረም። አልፎ አልፎ ብቻ ለዚያውም በጣም ያስፈለገኝ ኢንፎርሜሽን ሲኖር የልጃገረድ ጓደኞቼን እጠይቅ የነበረ ከመሆኑ በቀር። በኋላ በኋላ ግን ይህን ያክል ድብቅ ስለተደረገው ስለዚህ ጉዳይ ለማወቅ ባደረግኩት የግል ጥረት ከማንበብ ከመስማት ወዘተ ብዙ ነገር ከማወቅም አልፎ በዚህ ርዕስ ዙሪያ ከወላጆቼ ጋር እስከ ማውራትን ደርሼ ነበር ብልሽ ታምኛለሽ ኪቲ? ታዲያ አንድ ቀን እማማ ምን አለችኝ መሰለሽ? አናዬ አንድ ጥሩ ምክር ልስጥሽ። መቼም ቢሆን ስለዚህ ነገር ከወንዶች ጋር እንዳታወሪ በምንም አይነት። እነሱ እንኳን ቢያነሱብሽ አንቺ ምንም አይነት መልስ እንዳትሰጪ በጭራሽ። ምን ብዬ እንደመለስኩላት ቃል በቃል ትዝ ይለኛል። እማማ ምን ነካሽ? እንዴት እንደዛ አደርጋለሁ? ሆ ይታይሽ እስቲ ከማንም ጋር ይህን ሳውራ። እዚህ እንደመጣን ሰሞን ስለነዚህ ነገሮች አባባ አልፎ አልፎ ያወራኝ ነበር። ስለ እውነት ለመናገር ግን ከእርሱ ይልቅ ከማማ ብሰማቸው ነበር በጣም ደስ የሚለኝ። የቀረውን ደግሞ ከየመጽሐፍቱና በየወሬው መሀል ከመለቃቀማቸው መረጃዎች ያገኘሁት ነው። በነገራችን ላይ ኪቲ፣ ፒተር ፋንዳን ትምህርት ቤት አውቃቸው እንደነበሩት ወንዶች ስለነዚህ ነገሮች የማውራትም ሆነ የመስማት ፍላጎት እምብዛም የለውም። ምናልባት መጀመሪያ ሰሞን አንድ ሁለት ጊዜ ዳር ዳር ብሎኝ ይሆናል። በተረፈ ግን በዚህ ርዕስ ላይ ሊያወራኝ የሞከረበት ጊዜ የለም ልልሽ እችላለሁ። ወይዘሮ ፋንዳን ራሷ ስለ እነዚህ ነገሮች ከልጇ ከፒተር ጋር ያወራችበት ጊዜ ጨርሶ ትዝ እንደማይላትና እስከምታውቀውም ድረስ ከአባትየውም ጋር አውርቶ እንደማያውቅ በእርግጠኝነት እንደነገረችኝ ትዝ ይለኛል። ሌላው ቀርቶ ፒተር በራሱ መንገድ ምን ያህል እንደሚያውቅ እንኳን ምንም የምታውቀው እንደሌላት ነው ይገባል። ያንቺ ዋና ሐሙስ የካቲት 3 1944 ውድ ሲቲ፣ የህብረ ብሔሩ ጦር ወረራውን በጀርመኖች ላይ የሚጀምርበት ጊዜ መቼ ይሆን የሚለው የሀገሬው ትኩሳት በየዕለቱ እየጨመረ ነው።
እዚህ ከኛ ጋር ብትሆኚ ኖሮ ኪቲ፣ በአንድ በኩል እየተደረገ ያለውን የጥንቃቄ ዝግጅት ስታዩ ምናልባት ልክ እኔ ላይ የፈጠረብኝ አይነት ስሜት ይፈጥርብሽ ይሆናል። በሌላ በኩል ደግሞ ምናልባት ምንም የምናመጣው ለውጥ ላይኖር እያደረግነው ባለው የጅል ግርግር ትስቂብን ይሆናል። ጋዜጦች ሁሉ በወረራ ወሬ ተሞልተዋል። በተለይ አንዳንዶቹ ወሬዎች ህዝቡን እያሳበዱት ነው ልልሽ ይችላለሁ። ለምሳሌ አንዱ ልንገርሽ፣ ወረራው ሲጀመር በጥቃቱ እቅድ መሰረት የእንግሊዝ ጦር ወደ ሆላንድ ሲዘልቅ ጀርመኖች በቁጥጥራቸው ስር የቆየውን ይህንን ሀገር ከጥቃት ለመከላከል ሲሉ የሚቻላቸውን ሁሉ ከማድረግ ወደ ኋላ አይሉም። አስፈላጊ ሆኖ ከተገኘም ግድቦቹን ሁሉ አፈራርሰው ሀገሪቱን እስከ ማጥለቅለቅ ሊደርሱ ይችላሉ። ከዚህ ወሬ ጋር ሆላንድ ውስጥ የፍየቱ ቦታ በውሃ ሊጥለቀለቅ እንደሚችል የሚያሳዩ ካርታዎች እየታተሙ ይወጡ ጀመር። በካርታዎቹ መሰረት የአምስተርዳም አብዛኛው ክፍል በውሃ ይሸፈናል። አውራ ጎዳናዎቹ እንኳን ከአንድ ሜትር በላይ ከፍታ ባለው ውሃ ይዋጣሉ። ጊዜው ደርሶ ይህ በሚሆን ጊዜ እኛስ ምንድን ነው ማድረግ ያለብን ለሚለው ትልቅ ጥያቄ እያንዳንዱ የመደበቂያ ቤታችን አባል ይሰጠው የነበረው መልስ እንደየመልኩ የተለያየ ነበር ማለት ይቻላል። ምናልባት በመጠኑም ቢሆን ሊያዝናናሽ ስለሚችል ጥቂቶቹን ልንገርሽ። በእግርም ሆነ በብስክሌት መንቀሳቀስ ጨርሶ የማይታሰብ እንደመሆኑ በረጋው ውሃ ውስጥ እንደ አይጥ እየተንደፋደፉ ማለቅ ነዋ። አዎ፣ በጭራሽ የምንችለውን ያህል ለመዋኘት መሞከር አለብን። በዚህ ላይ ውሃ ውስጥ አይቶን አይሁድ መሆናችንን መለየት የሚችል ማንም አይኖርም። የማይመስል ነገር ታየኝ እኮ አይጦቹ ባቶቻቸውን እየነከሷቸው ሴቶቻችን መዋኘት ሲችሉ። ስሙኝ ወገኖቼ፣ ቀሉ ቀልድ ነው። አነስተኛ ጀልባ ልናገኝ የምንችልበትን መንገድ ካሁኑ መፈለግ አለብን። ምንድን ነው ጭንቁ? እኔ የተሻለ ዘዴ አውቃለሁ። እያንዳንዳችን ኮርኒስ ውስጥ ካሉት የእንጨት ሳጥኖች አንዳንድ እናወጣና እሱ ላይ ጭብ ብለን ስናበቃ በሾሮዋ ማማሰያ ጭልፋ እየቀዘፍን ወዳሻንበት። አዎ ቲቲዬ፣ በመጠኑም ቢሆን ሰሞኑን ስላለንበት አጠቃላይ ሁኔታ ግንዛቤ አገኘሽ አይደል? አዎ። በዚህ መልኩ እያንዳንዱ ሰው የሚሰነዝራቸውን ሀሳቦች ብትሰሚ እንዴት የሚያዝናና ነገር አለው መሰለሽ? ቀኑ ደርሶ የተባለው ከሆነ ግን ተቃራኒውን ማየታችን የማይቀር ነው። ወረራውን በተመለከተ የተነሳው ሁለተኛ ጥያቄ ደግሞ ምን መሰለሽ? ጀርመኖች አምስተርዳምን ሙሉ በሙሉ ለቀው ቢሸሹስ ምንድን ነው የምናደርገው የሚል ነበር። እኛም ከተማውን ለቀን መውጣት ነዋ። ከዚያ በሚቻለን አቅም አይሁድነታችንን ደብቀንና ከህዝቡ ተመሳስለን መቀላቀል። ወዴትም መሄድ የለም። የመጣው ቢመጣ ቅስቅስ ማለት የለም። ያለው ብቸኛ አማራጭ ባለንበት መቆየት ነው። የጀርመኖች ነገር አይታወቅም። ካለቅንም ተያይዘን እንለቅ በሚል ጠቅላላ ህዝቡን ወደ ጀርመን ሊነዱት ይችላሉ። አቅሙም አላቸው። አዎ፣ በእርግጥም ከዚህ ካለንበት የተሻለ አስተማማኝ ቦታ እስከሌለ ድረስ እዚሁ ነው መቆየት ያለብን። እንደውም ቢቻለን እናቶ ክሬለር ከነ ቤተሰቦቻቸው እዚህ መጥተው አብረውን እንዲሆኑ ለማድረግ መጣር አለብን። ለመኝታው ከሆነ ምንም ችግር የለም። ደምሶቻችን መሬት መተኛት እንችላለን። ጥሩ። እንግዲህ ባለን 60 ፓውንድ በቆሎ ላይ ተጨማሪ እንዲያመጡልን ለነሜፒ እንነግራለን። ባቄላና ተርም እንዲሁ ተጨማሪ ያስፈልገናል። በጊዜው 60 ፓውንድ የሚሆን ባቄላና 10 ፓውንድ የሚሆን አተር አለን። በዚህ ላይ ሽግ ጠናቅጠልም 50 ጣሳ ገደማ የሚሆን እንዳለን አትርቱ። ወይዘሮ ፍራንክ እባክሽ ሌሎች ምግቦችስ ምን ያህል በእጃችን እንዳለ ልትቆጥሪና ልታሳውቂን ትችያለሽ? አዎ፣ 10 ጣሳ አሳ፣ ወተት፣ 10 ኪሎ የወተት ዱቄት፣ 3 ጠርሙስ የሰላጣ ዘይት፣ 4 ጆግ ቅቤ፣ 4 ቆርቆሮ ሽግ ስጋ፣ 2 ጠርሙስ ስትሮቤሪ፣ 2 ጠርሙስ ራስፕቤሪ፣ 20 ጠርሙስ ቲማቲም፣ 8 ፓውንድ ሩዝ። ይሄ ነው በቤቱ ያለው። ለነገሩ ስንቃችንስ የሚከፋ አይደለም። ግን እንደተባለው ተጨማሪ እንግዶች የሚኖሩን ከሆነ
በቂነቱ ያጠራጥራል። በተረፈ ከሰልና የማገዶ እንጨት ለጊዜው ያለን ራሱ በጣም በቂ ነው ባይነን። እንግዲህ ሌላው ሁላችንም ካሁኑ ልብሳችን ውስጥ ልንደብቃቸው የምንችላቸው ትናንሽ የገንዘብ መያዣ ከረጢቶች ብናዘጋጅ ጥሩ ነው። ምክንያቱም ባላሰብነው ሁኔታ ልንበታተን የምንችልበት አጋጣሚ ቢፈጠር እንኳን ከችግር መውጫ የሚሆነን የየራሳችን ትንሽ ትንሽ ገንዘብ መያዙ ብልህነት ነው። በበኩሌ የምለው ደግሞ በኋላ ችግሩ ድንገት ሲፈጠር ከመሯሯጥ እንይዛቸው የሚገቡንን በጣም አስፈላጊ ነገሮች ካሁኑ ሊስት እናውጣና በየቦርሳዎቻችን ከታተን ዝግጁ ሆነን ነው መጠበቅ ያለብን። ግን ይቅርታ አድርጉልኝና አንድ ያልገባኝ ነገር አለ። አምስተርዳም በውሃ ተጥለቀለቀች ማለት እኮ ኤሌክትሪክም ሆነ ውሃ ጉድጓድ ይቋረጣል ማለት ነው። ታዲያ ስለ ምግብ ክምችት ማውራቱ ምን ትርጉም አለው? ይቋረጣ ምግባችንን በእንጨት እሳት ማብሰል እንችላለን። ውሃም ቢሆን ያሉንን ባዶ ጅጎችና ጠርሙሶች በሙሉ ካሁኑ አጥበን በእነርሱ ከያዝን በኋላ በቁጠባ መጠቀም ነው። ብቻ ምን አለፋሽ ጊዜ ቀንም ሆነ ማታ የምሰማው የዚህ አይነት ወሬዎች ብቻ ነው። ስለወረራውና ሊያስከትለው ስለሚችለው ችግር ብቻ። ለማንኛውም ተጨማሪ ምሳሌ የሚያስፈልግሽ አይመስለኝምና በዚሁ ይብቃሽ። እኔ ራሴ እየፈጠሩ ያሉትን አላስፈላጊ ግርግር ላለማየትና ላለመስማት ስል በሚቻለኝ ሁሉ ካጠገባቸው እየራኩ ጸጥ ብዬ ነው የምውለውም የማመሸውም። ስለ እውነት ነው የምልሽ ጊዜዬ፣ ብኖርም ብሞትም እንብዛም ግድ የማይሰጠኝ ደረጃ ላይ ደርሻለሁ። ምን የሚያስጨንቀኝ ነገር አለ? ዓለም እንደው አላጎደለች ብላ ጉዞዋን አታቆም። ነገር መሆን ያለበት ነገር ተወደደም ተጠላም የግድ መሆኑ አይቀርም። ይልቅ ይህን ለማገድ መሞከሩ ከንቱ ድካም ነው። ያንቺ ዋና ቅዳሜ የካቲት 12 1944። ውድ ጊዜ፣ አልፎ አልፎ እንደማደርገው በኮርኒሱ በኩል ተንጠላጥዬ ጣሪያው ላይ ባለችው መስኮት መሰል ብቸኛ ክፍተት ብቅ አልኩና ጥራቱም ሆነ ደማቅ ሰማያዊ ቀለሙ ውቅያኖስ ወዳስመሰለው ብሩህ ሰማይ አንጋጠጥኩ። ፀሐይ ቱፏ ብላለች። እጅግ ብራማ ቀን ነው። እጅግ ደስ በሚል ዝግታ እየነፈሰና ጸጉሬን እያራገበልኝ የሚያልፍ ንጹህ አየር። ጊዜዬ፣ ምን አባቴ ነው የሚሻለኝ? እየናፈኩ ነው፣ ለጉዱ እየናፈኩ ነው ሁሉንም ነገር። አዎ ጊዜ፣ እንደ ልቤ ማውራትን፣ ነፃነቴን፣ ጓደኞቼን፣ የብቸኝነት ዓለሜን ምኑን ከምኑ ብዬ ልንገርሽ? ሁሉም ነገር በአይኔ ላይ እየዞረ ነው። ሁሉም ነገር አንድ በጣም እያማረኝ ያለ ነገር ደግሞ ምን መሰለሽ? መጮህ፣ ጉሮሮ እስኪሰነጠቅ እሪ ማለት። ጧብዬ ልፈነዳ ያለው አይነት ይሰማኛል። እና ደህና አድርጌ ብጮህበት ሻል እንደሚለኝ አውቃለሁ። ግን ምን ታደርጊዋለሽ? መጮህ የምችልበት ቦታ አይደለም ያለሁት። ብቻ ምን አለፋሽ፣ በጣም በጣም እየተረበሽኩ ነው። የሚያደርገኝን እያሳጣኝ ነው ኪቲዬ። ከመቼውም በላይ መቁነጥነጥ ይበዝተዋል። ከአንዱ ክፍል ወደ ሌላው ጡል ጡል ነው። በየመስኮቱ ስንጥቅ አፍንጫዬን እየወጠርኩ ንጹህ አየር ለመሳብ መታገል ነው። መነሳት ነው፣ መቀመጥ ነው። አሁንም እጄን ደረቴ ላይ እየለጠፍኩ የልቤን ትርታ ማዳመጥ ነው። መጨነቅ ነው፣ መጠበብ ነው። ኦ ኪቲ፣ ምለው ጠፍቶኛል ነው የማወራሽ። ውስጤ በጸሎት ተሞልቷል ልልሽ እችላለሁ። በውስጤ አንዳች ፀሐይ እየተነቃቃ እንዳለ ይሰማኛል። በአጠቃላይ በሠራ አካላትም በመንፈስ ይሰማኛል። የወትሮ ባህሪዬን ለማስመሰል ያህል እንኳን ማሳየት አዳጋች እየሆነብኝ ነው። ዞሮብኛል። የማነበው፣ የምጽፈው፣ የምሠራው ሁሉ ጠፍቶኛል። አሁን በእርግጠኝነት የማውቀው አንድ ነገር ብቻ ነው፣ እየናፈኩ መሆኔን። እጅግ በጣም እየናፈኩ መሆኔን። ያንቺ ዋና
መጋቢት 13 1944 ውድ ጊዜ ከትላንት ጀምሮ ብዙ ነገር ተለውጦልኛል። ምን አገኘሽ አትይኝ? እንዴት ሆነ መሰለሽ? ሁሉም ነገር እየናፈኩ ነው ብዬሽ ነበር አይደል? አዎ፣ አሁንም እየናፈኩ ነው። ግን ያን ናፍቆቴንም በትንሹም ቢሆን ስልሽ በመጠኑ የቀነሰልኝ ነገር ተፈጠረ። እንደ ዛሬ ጠዋት ልቤ በደስታ ተሞልቶ ያውቅን ኪቲ። ከዚህ በፊት ሆኖ የማያውቅ አንድ አዲስ ነገር አስተዋልኩ። የፒተር አይኖች ከላይ ላይ ሳይነቀሉና ወዲያ ወዲህ ባልኩበት ሁሉ ሲከተሉኝ ነበር ያረፈዱት። አስተያየቱ ሁሉ ልክ አልነበረም። ስልሽ ከወትሮ የተለየ አይነት ነበር። ግን እንዴት ነው? እንዲህ ብዬ በትክክል ልገልጽልሽ አልችልም። ብቻ አለ አይደል? ከዚህ በፊት የማላውቀው አይነት አስተያየት ነበር። እስከ ዛሬ አስብ የነበረው ፒተር ከማርጎት ጋር ፍቅር ይዞታል ብዬ ነበር። አሁን ግን ነገሩ እንደዛ ለመሆኑ ድንገት ግልጽ ሆነልኝ። ታዲያ ወደ ፒተር አቅጣጫ ላለመመልከት እንዴት ስታገል እንዳረፈድኩ አትጠይቂኝ። ምክንያቱም ወደ እርሱ አቅጣጫ አይኖቼን ወርወር ባደረግኩ ቁጥር አይን ለአይን እንጋጭ ነበር። አታሚኝ እንግዲህ አይኔን ሰበር አድርጌ ወደ ሌላ አቅጣጫ እየተመለከትኩ እያለሁ እንኳን ፒተር እያየኝ እንደሆነ ይታወቀኝ ነበር። ከዛ እንዳልኩሽ በሰራ አካላቴ አንድ በጣም ደስ የሚል ስሜት ይሰማኝ ጀመር። ስልሽ የሆነ እንግዳ ስሜት እና ልጅ ኪትዬ፣ ቀኑን ሙሉ ሰው ስሸሽ ነው የዋልኩት። ለምን እንደሆነ እንጃ፣ ብቻዬን መሆን በጣም ፈለግኩ። በቃ ብቻዬን ሆኜ ማሰብ። የሚገርምሽ ነገር ዛሬ ወትሮ አና እንዳልሆንኩ አባባ በደንብ ታውቆታል። ግን ምን ታደርጊያለሽ? ለእርሱም ቢሆን ሁሉንም ነገር ልነግረው አልችልም። አንቺም አንቺ ሆንሽብኝ እንጂ ለማንም ባናወራው ነበር ምርጫዬ። ቀኑን ሙሉ እባካችሁ ሰላም ስጡኝ፣ የምፈልገው አንድ ነገር ብቻ ነው፣ ብቻዬን መሆን ብዬ ላምባረቅባቸው ስንት የመሰለሽ ካፌ የመለስኩት። እንዲህ ብቸኝነት የሚያስመኝ ጉድ ምን ይሆን ኪቲ? ማን ያውቃል? ከምፈልገው በላይ ብቸኛ ልሆን የምችልበትና የሰው ያለህ የሚያሰኘኝ ያ ክፉ ቀን ይመጣ ይሆናል። ያንቺ ዋና የካቲት 14 1944 ውድ ጊዜ፣ ትላንትና ጠዋት ፒተር እና አቶ ዱሴል ዱላ ቅረሽ ጥል ተጣሉ። የጸባቸው ምክንያት ግን ያን ያህል የረባ አልነበረም። ፒተር ግን ከሁላችንም ግምት በላይ ነበር ያመረጠው። በበኩሌ ጥቂት ሳያጋንነው አልቀረም ባይ ነው። ያም ሆነ ይህ ዛሬ ጠዋት መጽሐፍ መደርደሪያው ጋር ቆሜ መጽሐፍት እያገላበጥኩ እያለሁ ፒተር በቀጥታ ወደ እኔ መጣና ስለ ትላንትናው ሁኔታ ያወራልኝ ጀመር። ሰፍ ብዬ እያዳመጥኩት መሆኔን ወዲያው ነበር ልብ ያለውና ከመቼውም በተለየ ዘና ብሎ የሆዱን ይነግረኝ የጀመረው። አዎ፣ እንዴት መሰለሽ አለ ጥቂት ስለ ጸቡ ምክንያት ካወራልኝ በኋላ። ምንም ነገር በቀላሉ ማለት አልችልም፣ ምክንያቱም ገና ሳልጀምረው ነው መሀል ላይ አፌ እንደሚተሳሰርብኝ የማስበው። ማለቴ በቃ ገና ስጀምር ድምጤ ይሰባበራል፣ ከንፈሬ ይወለካከፋል። የገዛ ድምጤን ስሰማው ለራሴ ያሳፍረኛል። ጭንቀት ውስጥ ስለምገባ ዝም ማለት የፈለግኩትን ትቼ ሌላ ነገር ውስጥ እገባለሁ። ከዛ በቃ ከነጭራሹ አቋርጠዋለሁ፣ ምክንያቱም ቃላቶቹ ካፌ ላይ እልም ይሉብኛል። ትላንትናም የሆነው ይሄ ነው። ለማለት ፈልጌ የነበረው ሌላ ነበር፣ ግን ልክ እንደጀመርኩ ሁሉም ነገር ጠፋና ድብልቅልቅ አለብኝ። እና ያው እንዳየሽ ያን ሁሉ ግርግር ፈጠርኩ። ድሮ አንድ አመል ነበረኝ። ምን አለ አሁንም እንደዛው በሆን። አንድ ሰው ካናደደ ጭቅጭቅ ምናምን የለም፣ ዘልዬ አፍንጫውን ነበር የምለው። አዎ አፍንጫውን፣ በቃ እንደዛ ነበር አመሌ። በእርግጥ አሁን እንደማስበው እንዲህ አይነት ነገር የትም እንደማያደርሰኝ ያውቃለሁ። እና ለዚህ ነው አንቺን በጣም የማደንቅሽ። አንቺም መቼም ቃላት ጠፍቶብሽ አያውቁም።
ለማለት የፈለግሽው ነገር ያለ ምንም ችግር በቀላሉ ማለፍ ትችያለሽ። በዚህ ላይ ማፈር መሸማቀቅ ምናምን አታውቂም። እንዳትሳሳት ፒተር። ማለቴ ስለኔ ያለ ግምት በጣም የተሳሳተ ነው ልልሽ እችላለሁ። አንደኛ ነገር እኔም በሆነ የምላቸውን ነገሮች ሁሉ በአብዛኛው ማለት በፈለግኩት መንገድ አይደለም የምላቸው። ሁለተኛ ነገር ስሜቴን መቆጣጠር አልችልም። ስለ ገደቤን አልፋለሁ። የሰዎችን ስሜት ያላግባብ እጎዳለሁ። እና የኔም ችግር ካንተ የሚጠናነስ እንዳይመስልህ። ፒተር ስለራሱ እያወራልኝ የነበረውን እንዲቀጥልልኝ በጣም ስለፈለኩ ቀልቤን ሙሉ በሙሉ የሰጠሁት መሆኔን እንዲያውቀው ብዬ ወለሉ ላይ ቁጭ አልኩና እጆቼን በታጠፉት ጉልበቶቼ ዙሪያ አቆላለፌ ሽቅ ብያየሁት በግልጽ በሚያስታውቅብኝ አይነት የማዳመጥ ጉጉት እከታተለው ጀመር። ስለ እውነት ነው የምልሽ ጊዜ፣ በቤታችን ውስጥ ልክ እንደኔ በድንገተኛ ውስጣዊ ቁጣና ድልፍተኝነት የሚናጥ አንድ ሌላ ሰው መኖሩን ማወቄ የሰጠኝ ደስታ ቀላል አይደለም። ፒተር ስለ አቶ ዱሴል ያወራኝን ምን ነው አብረሽኝ በነበርሽና በሰማሽ ከሰማሁት ሁሉ አንድም ቃል እንደማላሳብቅበት እርግጠኛ ስለነበር አቶ ዱሴልን እንዴት ከፍ ዝቅ እያደረገና ጥንብርኩሱን እያወጣ እንዳብጠለጠለልኝ አጥንቲ ብቻ ምን ልበልሽ፣ ሆድ ያባውን ሁሉ ያለ ገደብ ከዘረገፈልኝ በኋላ አንዳች ሸክም ከላይ የወረደለት አይነት ቅልል እንዳለው ያስታውቅ ነበር። በተረፈ እኔ ምን እንደተሰማኝ ማወቅ ከፈለግሽ በጣም በጣም ነበር የተደሰትኩት። ምክንያቱም በኔና በፒተር መሃል አንድ ትክክለኛ የመቀራረብ አዝማሚያ እየመጣ እንዳለ ነበር የሸተተኝ። ስልሽ እውነተኛ የጓደኝነት ስሜት ልክ ያኔ ከልጃገረድ ጓደኞቼ ጋር የነበረኝ አይነት ያንቺዋና ውድ ኪቲ፣ ዛሬ ማርጎት ልደት ነበረና እንደ ነገሩ አከበርንላት። 6:30 ላይ ፒተር ከክፍሉ ወጥቶ የማርጎትን የልደት ስጦታዎች ለመመልከት ወደ መካከለኛው ክፍል መጣና ከማርጎት ጋር ሲያወራ ብዙ ቆየ። ፈጽሞ ያልተለመደና አድርጎት የማያውቀው ነገር ነው። ከሰዓት በኋላም ቡና፣ ድንችና ሌላም ነገር ከምግብ ማስቀመጫችን ለማምጣት የምመላለሰው ነው የነበርኩ። ይህ ለወትሮ የማርጎት ስራ ነው። ነገር ግን እስቲ በልደቷ ቀን እንኳን ዘና ብላተዋል ብዬ ነው ስራውን የሸፈንኩላት። የሚፈልጉትን ሁሉ ለነማማ ካቀራረብኩላቸው በኋላ ወደ ፒተር ክፍል ሄድኩ። በሩን ከፍቼ ጎራ ስል ፒተር እያጠና ነበር። ምን እያጠና እንዳለ ብጠይቀው ፈረንሳይኛ መሆኑን ነገረኝ። ቅር የማይለው ከሆነ እኔም አብሬው ላጠና እንደምፈልግ ላቀረብኩለት ጥያቄ ፈቃደኝነቱን ገለጸልኝና ገብቼ ከእርሱ ትይዩ ከጣጣፊ አልጋው ጫፍ ተቀመጥኩ። የፈረንሳይኛ ጥናቱን እያየውለት ጥቂት ካስረዳሁት በኋላ ብዙም ሳይቆይ ነገር አለሙን ሁሉ ተውነውና ሞቅ ያለ ወሬ ጀመረ። ብሎልን ከዚህ ቦታ በሰላም ከወጣን ወደፊት ደኪስቲ እንዳይስ ወደሚባል ቦታ መሄድና በእርሻ ስራ ለመሰማራት እንደሚፈልግ ነገረኝ። እዚህ ከመምጣቱ በፊት ከቤተሰቡ ጋር ስላሳለፈው ህይወትም በዝርዝር አወራልኝ። በስተመጨረሻ ግን ብቻ ያም ሆነ ይህ ለምንም የማልሆን ዋጋ ቢስ እንደሆንኩ ነው የሚሰማኝ ብሎ አረፈ። በጣም ስር የሰደደና እጅግ ጎልቶ የሚታይ የበታችነት ስሜት እንዳለበት በግልጽ ነገርኩት። ከዛ ደግሞ ስለ አይሁዶችና አይሁድነት ሲያወራኝ ቆየና አይሁድ በመሆን ፋንታ ክርስቲያን ሆኖ ቢሆን ነገሮች ሁሉ የዚህን ያህል ይከብዱት እንዳልነበረና ቢችል ከጦርነቱ በኋላም ቢሆን ክርስቲያን መሆን እንደሚፈልግ ነገረኝ። ይህን ስትል መጠመቅ እፈልጋለሁ ማለት ነው ብዬ ስጠይቀው ነበር ጨርሶ ያልጠበኩትና ምነው ባልጠየቅኩት ያሰኘኝን መልስ የሰጠኝ። ምን መጠመቅ ያስፈልጋል? ከጦርነቱ በኋላ ሁሉም ነገር እንደ አዲስ ነው የሚጀመረው። አይሁድ የነበርኩ መሆኔን ማን ሊያውቅ ይችላል?
እኔ ራሴ አይሁድ ነኝ ካላልኩ በቀር አለኝና አረፈ። ይህ አባባሉ እንዴት ክው እንዳደረገኝ አጠይቅኝ ጊዜ። በጣም የሚያሳዝን ነገር አይደለም? ለነገሩ ብዙ ጊዜ አስተዋልኩበትና ቅር ስትሰኝበት የቆየሁት ባህሪውም ይህ ነበር። ስልሽ የሆነ የካሃዲነት ነገር በሱሱ ቢሆን ይታይበታል። በተረፈ ከዛ በኋላ ስለ አባባ፣ ስለ ማማ፣ ስለ ሰዎች ልዩ ልዩ ባህሪያት ወዘተ የተጨዋወት ነው ሁሉ ደስ የሚል ነበር። 10 ሰዓት ተኩል ገደማ ነበር የፒተርን ክፍል ለቅቄ የወጣሁት። ወደ ማታ ላይ የነገረኝ አንድ ሌላ ነገር ደስ የሚያሰኝ ነበር። ልልሽ እችላለሁ ስለ አንድ ከዚህ በፊት ሰጥቼው ስለነበረና ከክፍሉ ግድግዳ ላይ ከለጠፈው 1 ዓመት ተኩል ስላለፈው የፊልም ስታሮች ፖስተር እያወራን ነበር። ፖስተሩን ምን ያህል እንደሚወደው ከአባባሉ ስለተረዳው ሌሎች 1-2 ፖስተሮች ልጨምርለት እንደምችል ስነግረው፣ አአ ይቅርብኝ፣ እነዚህ ላይ እንኳን ምንም ባይጨመርባቸው ነው የሚሻለኝ። ለምን መሰለሽ? በየቀኑ ሳያቸው ነው የኖርኩት። እናም ጓደኞቼ እየመሰሉኝ መጥተዋል። እነዚህ መሀል አዲስ ፖስተር ብለጥፍ ልክ አዲስ እንግዳም የመላመድ ያህል ነው የሚሆንብኝ አለኝ። የሚያወራው ከልቡ እንደሆነ ቅንጣት በማያጠራጥርና አንጀት በሚበላ አንደበት። ይገርምሻል ኪቲ፣ ፒተር ሞሼ የምትባል ድመቱን ሁልጊዜ የሚያቅፍበትና የሚያሻሽበት ዋነኛ ምክንያት አሁን ነው ከመቼውም በላይ ግልጽ የሆነልኝ። አዎ ፒተርን በብቸኝነት የተጠቃና ፍቅር የጠማው ልጅ ነው ያንቺ ዋና። የካቲት 18 1944 ውድ ኪቲ፣ አሁን ከመኝታ ክፍሌ ገና ስወጣ ከምንም በላይ የምጓጓለት ነገር ፒተርን ማየት ሆኗል። ከልቤ ነው ኪቲዬ። አንድ የምጠብቀው ነገር እንዳለኝ ማወቄ ብቻ ሕይወቴ ትርጉም ያለው እንዲሆን አድርጎልኛል። እናም ለመጀመሪያ ጊዜ የመኖርን ጣዕም ማወቅ እየጀመርኩ ነው። የሚገርምሽ ደግሞ ኪቲ፣ አድሎ ሲያድለኝ ስሜቴን በቁጥጥሩ ስር እያዋለው ያለው ይሄ ልጅ ሌላው ሁሉ ቢቀር እንኳን ቢያንስ ከአይኔ ሊርቅ የሚችልበት ምንም አይነት መንገድ የለውም። ድንገት ክንፍ አውጥቶ በኮርኒሱ በኩል ወደ ጣሪያው በምታስወጣው በዚያች ብቸኛ ክፍተት ካልበረረ በቀር በዚህ ላይ ተቀናቃኝ የለብኝ። ይቅርታ፣ ማርጎትን እንደ ተቀናቃኝ መቁጠር ስላልፈለግኩ ነው። በነገራችን ላይ ኪቲ፣ ፍቅር ይዞኝ እንዳይመስልሽ፣ በጭራሽ እንደዛ አይደለም ነገሩ። ግን እንዴት ነው በእኔና በፒተር መሀል አንድ ጥሩ ነገር ሊፈጠር ይችል ይሆናል የሚል ግምት ምንጊዜም በውስጥ ያለ ስልሽ፣ የሆነ መተማመን ያለበት ጥሩ አይነት ጓደኝነት። በዚህም ምክንያት ትንሽ ሰበብ ካገኘው ወደ እርሱ ክፍል ከመሄድ ወደኋላ አልልም። ደግሞ ልጁ ራሱ እንደ በፊት እንዳይመስልሽ፣ ያ እንዴት ብሎ ወሬ እንደሚጀምር ይጨንቀው የነበረ ልጅ አሁን አውርቶ የማያልቅበት ሆኗል ነው የምልሽ። ቻው ብዬው ከወጣው በኋላ እንኳን በሩ ድረስ እየተከታተለ የሚያወራኝ ነገር አለው። ከፒተር ጋር እየፈጠርኩ ያለሁትን ይህን አዲስ ግንኙነት እማማን ብዛም አልወደደችውም። ደግማ ደጋግማ የምትነግረኝ ልጁን እየረበሽኩት እንዳለውና ሰላም ሊሰጠው እንደሚገባኝ ነው። አይገርምሽም ኪቲ? ስለ እውነት ለመናገር እማማ እኔን እንዲህ ምንም አእምሮ እንደሌለ አፌሊ መቁጠሩ አግባብ ነው? ይብዛም ይነስም የራሴ የሆነ የማመዛዘኝ አእምሮ እንዳለኝ እንዴት ነው የማይገባት? ወደ ፒተር ክፍል ስገባ ባየችኝ ቁጥር እንዴት እንደምትገላምጠኝ ልነግርሽ አልችልም። ከእሱ ጋር ቆይቼ ሁላቸውም ተሰባስበው ወደሚያወጉበት ወደ መካከለኛው ጋራ ክፍል ስመለስ ደግሞ እስካሁን የት ነበርሽ በሚል ደደብ ጥያቄ ታፋጥጠኛለች። ብቻ ባጭሩ ኪቲ፣ እማማ ከአቅሜ በላይ ነው እየተጫነችኝ ያለችው። በጣም የሚያስጠላ ነገር ያንቺ ዋና።
ውድ ጊዜ፣ ከቀትር በፊት በአብዛኛው ጸጥታማ ሆኖ ነበር ያለፈው። እነማማን አጠባና ጽዳት ምናምን ስረዳቸው አረፈድኩ። በተረፈ ከሱ ጋር እንዲሁ ከወዲያ ወዲህ ስንተላለፍ አንድ ሁለት ቃላት ከመለዋወጥ ያለፈ ያደረግነው ቅርርብ አልነበረም። ከቀኑ 8 ሰዓት ተኩል ላይ ለመተኛት፣ ለማንበብ ወይ ደግሞ ያሻውን ለማድረግ ሁሉም ወደ የክፍሉ ሲገባ እኔም ትራሴን፣ ብርድ ልብሴን ምናምን ያስኩና ባዶ ደነበረው ወደ መካከለኛው የጋራ ክፍላችን በመሄድ ሶፋው ላይ ተመቻችቼ ተቀመጥ። ወይ ለማንበብ ወይ ደግሞ ለመጻፍ ማለት ነው። ግን እንዳሰብኩት አልሆነልኝም። ማንበቡም መጻፉም እምቢ አለኝና ቁጭ ብሎ መተከዝ ብቻ ሆነ። በዚህ ሁኔታ ጥቂት እንደቆየው አንጎሌ ውስጥ የሚሯሯጠው የሐሳብ ግርግር ድንገት ከአቅሜ በላይ የሆነብኝ መጣ። ከፊት ለፊቴ ካለው ጠረጴዛ ላይ ተደፋውና ለጉዱ መንሰቅሰቅ ጀመርኩ። እንባዬ እንደ ጎርፍ እየወረደ ጠረጴዛውን አረሰው። ከየት መጣ ሳይባል ድንገት በከበበኝ ሐዘን ደመና ክፉኛ ተዋጥኩ። ኦኬትዬ፣ የዛሬውስ የጉድ ነበር ነው የምልሽ። ምነው እሱ በመጣልኝና ትንሽ እንኳን ባጽናናኝ ብዬ የተመኘሁትን እንዲሁ ምኞት ሆኖ ቀረው። 10 ሰዓት ገደማ ላይ ነበር ተነስቼ ወደ ክፍሌ የገባሁት። ክፍሌ እንዴት እንዳስጠላኝ አትጠይቂኝ ኪትዬ። ብዙም ሳልቆይ እንደገና ወጣሁና ወደ መካከለኛው ክፍል ውስጥ ጥቂት ወዲያ ወዲህ ስል ቆየሁ። ድንገት ከክፍሉ ቢወጣና ብንገናኝ በሚል አዲስ ተስፋ። አታምኚኝም። ላፍታ ያህል ሽንት ቤት ገብቼ ጸጉሬን አስተካክዬና ፊቴን አባብሼ ስወጣ በዚያች አጭር ቅጽበት ለድመቱ ውሃ ቀድቶ ተመልሶ ወደ ክፍሉ ሲገባ ከጀርባው አየሁት። እንባዬ እንደገና ክፉኛ ተናነቀኝና ተመልሼ በሩጫ ወደ ሽንት ቤት። ልክ እንደገባው ከመስታወቱ ፊት ቆምኩኝና የገዛ ምስሌ ላይ አፈጠጥኩበት። በሁለቱም ጉንጮቼ ቁልቁል እየወረደ ደረቴ ላይ የሚንጠባጠበው እንባዬ ቀዩን ቀሚሴን እርጥበት በፈጠራቸው ቡናማ ነጠብጣቦች አሽጎረጎረው። በዚያች ሰዓት ምን ያህል እንደከፋኝ ለመገመት አትሞክሪ ኪትዬ፣ ምክንያቱም አትችይም። ይልቅ አንጎሌ ውስጥ እንደ በረሩ ይርመሰመሱ ከነበሩ የሐሳብ መንጋዎች ጥቂቱን እኔው ራሴ ልንገርሽ። አአ በዚህ መንገድ መቼም የፒተር ልብ ልቀርበው አልችልም። ደግሞስ ማን ያውቃል፣ እስከ ጭራሹ አይወደኝም ይሆናል። ቀድሞ ነገር እሱ እንደኔ የሆዱን የሚያወራለት ሰው አይቸግረውም ይሆናል። ምናልባት ስለ እኔ ምንም የተለየ የሚያስበው ነገር የለም ይሆናል። አዎ ወደድኩም ጠላሁም ወደ ብቸኝነት የመመለስና እንደ ቀድሞ የመቀጠል ይኖርብኛል። ያለ ምንም ጓደኛ እንዲሁም ያለ ፒተር ራሴን ችዬ መቆም መቻል አለብኝ። አሁን እንደሚታየኝ ከሆነ ተስፋና መጽናኛ ከሚሆን አለኝ ከምለውና መሽቶ እስኪነጋ በጉጉት ከምጠብቀው ነገር የምርቅበት ጊዜ ሩቅ አይደለም። ምነው ይህን ሐሳብ ያደከመው ራሴን አንድ አፍታ እንኳን ትከሻው ላይ ደገሱ ባደረግኩትና እንዲህ እያስጨነቀኝ ካለው የብቸኝነትና የልብን የማጣት ክፉ ስቃይ ለጊዜውም ቢሆን እፎይ ባልኩ። ግን ማን ያውቃል፣ ከነጭራሹ ስለ እኔ ምንም የተለየ ደንታ የለውም እኮ ይሆናል። ማለትም ቤታችን ውስጥ ያሉትን ሁሉ በሚያይበት አይኑ ይሆናል የሚያየኝ። ምናልባት ለእኔ የተለየ አመለካከት ያለው እንዲመስለኝ ያደረገኝ የገዛ የቁም ቅዠቴ እንደሆነስ? ኦ ፒተር፣ ምን ነው እንዴት እንዳለው ባየኸኝ! ምን ነው ድምፅ አልባ ጩኸቴን በሰማኸኝ! የሆነው ሆኖ ኪትዬ፣ ወደ አመሻሹ ላይ በመጠኑም ቢሆን እየተረጋጋውና ደግሞ ላይ መለስ የከሰመ የመሰለኝ ተስፋዬም ቀስ በቀስ እያንሰራራልኝ መጣ። ምንም እንኳን አሁንም አልፎ አልፎ ሳላስበው ድንገት ግጥም የሚለኝን እንባ ምን አባቴ እንደማደርገው መላው ቢጠፋኝም ያንቺዋና የአላ ማስታወሻ ባለታሪክ
أنا أفراد ترجمة أدونيس تراجي يوهانس يرجينا جزاي مستلنا دمسو جزاي يوهانس ملو لقزاي فإنزانا تركاوش